ውሾ ጽፈናል ቁም ነገር ደርሶብን አይተነው አውርደናል ውሾ ጽፈናል ቁም ነገር የገደለው ባልሽ የሞተው ወንድምሽ ይሉት ነገር ይቀር የሟች ታዘን የገዳይን ጸጸት ይታከም በፍቅር ይላል አንደኛ ሌላኛው ሐዘን ሲበረታ ተስፋ ድምፅ ያሰማል መደመር ለብቻው መከመር ይሆናል ሐዘን ሲበረታ ተስፋ ድምፅ ያሰማል መደመር ለብቻው መከመር ይሆናል ለሂሳብ ተማሪ እጅግ ትልቅ እውቀት እጅግ ትልቅ እውነት ደምሮ ማካፈል እርሱን ይሰራለት የአራት ፊደል ስህተት ጌታ ሆይ ሰማይ ሆይ ፀሐይ ሆይ ልመስክር እኛ እንደው መሬት ነን እባክህ ተናገር ቃልህ ዝናብ ሆኖ ገላውን ካልነካው ክብር የለውም አፈር እኛ እንደው መምህር ትላንት ተረስቶናል ነገም ያስፈራናል አናውቀውም ነገን አናምነውም ነገን ሁሌ አዲስ ጀማሪ ትላንትን የማናይ ካየነው የሚያስፈራን ፍሬ ላይ ያልደረስ የዛሬ አበቦች ነን ነገን እንዳናየው አይተን እንዳናውቀው በእንቅልፋችን እንጂ ማዘዝ የምንችለው ህልማችን የሚገኙ ሰዎች መዳፍ ላይ ነው አይናችን ገልጠን ግን ነጋችን ስናየው አይናችን ገልጠን ግን ነጋችን ስናየው ዝንጉ የቧጨረው ሰነፍ ያጨቀየው ሲያዩት የሚያሳቅቅ የአስጨናቂ ስዕል ንድፍ ነው የሚመስለው መምህር ሆይ ስማይ ሰማይ ሆይ አድምጠኝ ቅዱስ ንጉስ ንጉስ ቅዱስ ሁሉን ሰሪ ሁሉን አስገኝ በየስፍራው የትም ያለ ያለ ቅልብ የማትገኝ ነገር ፈጅ ፊት የማይቆም በእውነት ብቻ የምትዳኝ የድኩማን ፍጹም ብርታት የአያላን ክንድ ጽናት የማይደርስብህ ስጋ ለበስ የሚገዛልህ የብሩህ ነፍስ የማትደከም የማሰለች ሁሉን ክፉ ስትታገስ ያለ ውሃ የምታበርድ የምታነድ ያለ እሳት መምህር ሆይ እንድትሰማኝ ልናገር ነው ታላቅ እውነት ዛሬ ቆሜ ነገን ስቃኝ የቱ ምክንያት እንዳስፈራኝ የማን እውነት እንዳሰጋኝ ሰማ ሆይ ጀመርኩኝ እኛማ እንደ ያኔው መስሎን የሚባለው እኛማ እንደ ጥንቱ መስሎን ጸሎት ቤቱ ያንተን ቃል ሲነግሩን ድምፅህን ሲያሰሙን የህይወት ባለቤት ጎናችን ነው ብለን በመጽናናት መንፈስ እንጎበኛለን የዛሬው ፍርስራሽ የነገው መንገድ ነው ብለን ከምኩራቡ በድል እንወጣለን ግና ብዙ ጊዜ ምኩራብ ተቀምጠን ድምፅ ሲጠፋብን የገዛ ስማችን እስኪረሳን ድረስ እንደነግጣለን ለምን ስምህ ልባችን ላይ የለም አልታተምም ስምክን የነገሩት ስምህን አያውቁም ስምህን እኛ ሽተን እኛ ስምክን ወደን በቀንም በሌትም ብዙ ስንቃትት የህይወት ማተሙን አልማዞቹን ቃላት አራቱን ፊደላት ማስተማር ተሽኖት እየሸራረፈ እየሰባበረ ቁልጣፋ ተናግሮት መንገድ ይጠፋናል መጥራት ይሳነናል ተጣይ የሌለውን የስምህን እውነት ኬር ኤሪክ ሻንታኒሞ ሲር ኬር ኦልታዳሞ የር ሴር ኬር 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 ሻንታኒሞ ኪር ሴር ኦልታዳሞ ማኔ ሚኔ ቴልቄል ቂሌ ፌሬስ ፖልሶ እንግዲህ እንዲህ ነው እንደነዚህ ፊደል የበጎችን መልኪያን ነው የሚመስል ሰማይ ሆይ ተመልከት ምኩራብ ባዶ ቀርቷል ነገር ተቀይሯል እረኞች ያልካቸው ፍጹም ከብቶ ነዋል ግዕዝ አንቀይረው ሰባኮች ያልካቸው ብዙ ቃል ተናግረው በታላቅ ቃል ጮኸው ህዝቡ ልቡና ላይ የሚቀረው ግና ትንሽ ቀልዳቸው ነው የአማኞች ህሊና አስማት እንደነካው ስራይ እንደበላ ጉዝ ነገር ሆኗል ብል ባደከማቸው ቃላት የተበላ ግራቀኝ የማይለይ ፊት የማይሉ ኋላ ይኸው ቀለኞቹ ግና ሰባኮቹ ያስደንጋጭ ቃላትን በትር እያነሱ ህይወት የተለየው የድለላ ጥቅስን እየነሰነሱ
ቀልዶቻቸው መሃል ስልክን እያነሱ አምድ ሆኖ ያለውን እየደረመሱ ድልድይ የሆነውን አቧራ እያስገሱ ቅዱስ ገበታ ላይ ግር እያነሱ የአንዲት መስመር ሀሳብ በአመት ሳይጨርሱ ህንፃ ገንብተዋል። ፀሐይ የማይከልል ዝናብ የማያስጥል ጎጆ እያስፈረሱ ከኪስ ኪስ ቲስ ሴስቴስ የርቤ ሲማሊ ሞሰኞ ጠሎት ሮብ ችሎት ሐሙስ ቁርባን ውስጡ ሳይሆን በሩ ላይ ግን በሁለት እጁ አፉን ይዞ ግራ ገብቶት ቆሟል። በርባን ፍራሻች ጭቋ ጭቋ ጭርቋ ኔንዲ ፎልሷ ኔንዲ ፎልሷ መበለስ ሴት የደከመች አመድ ልብሷ እፊን ጉርሷ እህል ማሰብ መቀነቷ የጎርፍ ውሃ ቁርስራቷ ታስፋቲ ሞስሞቲስ ታስፋ ሺሎዋላ ቪሎዋላ የግፍ ዘመን የምትገፋ ሶስት ቲማቲም አራት ድንች ሁለት ሽንኩርት አንጠጠለ በጀርባዋ ምንም አዝራ ዝናብ ፈርታ በጣይ ከስራ ከእርሷ ይልቅ ለሚብሱት ያለቻትን የምትሸጥ የጉሊት ሴት የአራት ልጆች አሳዳጊ ተስፋ አድራጊ ብርቱዋ እናት መምህሮ ልብ በላት ተስፋ አድርጋ ያንተን ቃላት ተቀምጣለች ከፊት ለፊት። ፍራሽ ሁለት የመጠሪያ ስሟ ከአስከፈ ባሉት በአንዱ የምትጠራ እንደነበረችው እንዳሳለፈችው እንዳለፈው እድሜ ድንገት ብትጠራ እጅግ የምትሰጋ እጅግ የምትፈራ ኃጢአት የሰለቻት መኖር ያደከማት ያንተን ቃል ለመስማት መቅደስ ለመሰለም ልክ ስትራመድ የምትንገዳገድ የምትወላገድ መጽናናት ምትሻ አመንዝራዊቱ ሴት መጽናናትሻለሁ ሕይወት አድክሞኛል ሰትቶኛል ስትል መጽናናትሻለሁ ሕይወት አድክሞኛል ሰልችቶኛል ስትል አንተ ግን እንዲህ በል አሎ ሲሞሽ አዶል ሲሞሽ በቤት ናሻ ማ ቤት ናሻ ላቤት ናሻ ያ ቤት ናሻ ሼሌ ናሽ እንዲያ በል ስሙ ቸል ተብሎ ቅዱስ ስሙ ቸል ተብሎ የነቢዩ ጸሎት ሰባራው ፊደላት አርፎበታል ተብሎ መጨበጥ በማይችል መዳፎቹ አምሃል በማይዳሰሱ በማይዳበሱ ማንም በሁለት ጣቱ በሚጨፈልቁ ጡቶቿ መካከል የሚያተኩር መስሎ ምንም በማያዩ አይኖቿ መካከል ቀለማት ካልነኩት ከሰው ፊት ለመቆም አቅም በሚሳኑ ድኩም ቅንድብ መሃል መጠገን የማይችል መፈወስ የማይችል ከድን የተበጀ ዘይት የሚያቃጥል የሰራ አካሏቷን ተቀቢ ስትባል የማትጠራጠር ለምን እንኳን ማትል ይኸው ተቀምጣለች ከአዳራሹ መሃል። መምሮይ ልብ በል ሲማልባናት ሼሬ ማጠይ ሲማልባኑት ትላንትና የተኛት ወንድ ዛሬ ጠዋት ሰላም ማይላት ለችግሮ አበድራ የችግሮ ተበድሯት የራሷን መብት ለመጠየቅ ስጡኝ ልትል መብት የሌላት ይህቺ ሴት ጥግ ላይ ናት። መምሮይ ልብ በላት ፍራሽ ሶስት ይኸው እነዚህም እርሱ ልቡ ያዘነበት ትምህርት ያልታደገው ከፍጹም ድህነት እንዲሁም ሌላዋ አንገቷን የደፋሽ አይዞሽ ባይ የሌላት እኔ የሚመስሉ ጌታና ወይዘሪት ብስራት በተለየው ስብራት በሞላው በአንተ ስንኩል ትምህርት መጽናናቱን ትተው የህይወቱን ውሃ ቅዱስ ቃል በመስማት ይልቅ በመራቀቅ አውቀው ካልሄዱበት ጠልፎ በሚጥለው አለት ላይ በመውደቅ ከረኛነት ጋር እያነጻጸሩ የእነርሱን ማንነት በዚህ አይነትማ ጻድቅ ነን እያሉ በዚህ አይነትማ ቅዱስ ነን እያሉ ቀድሞ ያደረጉት ያልታጠቡት ኃጢአት ምን አለው እያሉ በአፍረታቸው ኮረተው ደረት ይነፋሉ። ደግሞ ሙት አስነሹ ቃል ፍጹም ተዘንግቶ የብልጽግና ሀሳብ በሚል ተተክተው ቅዠትን ሙሉበት እልፍኝ ውስጥ ይገኛል። በከቃጣው ወጡ ሀብታንታ ነው ፎቃንታ ነው ሚስታንታ ነው አዛሬ ነው ታሂዳለሁ ትታያለሁ ደቡብ አፍሪካ ማርባሮባ ማል አፍሪካ አማሪካ ያታባቃ ከእንቅልፍ ግን ስትነቃ በስብርብር ድንጋይ ቃላት ፍንክክት ነው መላካል አትሻልም ከአንዳች ቃ ሰማይ ሆይ ተመልከት ሕይወት ሆይ ስጥ ሕይወት አማኝ አይኑ ጠፍቷል እውቀትን በማጣት እያንዳንድሽ ልብ በይ እያንዳንድሽ ልብ እንድትይ እንኳን መቼን ዛሬን ባታይ የሚያቃጥል ድኝ ዘይት በራሲዎች ትቀበያለሽ ነቢይ ብቻ እንድትባይ ኤስካንዲሱ አሜኑባል
ጭርቋ ጭርቋ ኔንዲ ፎልሷ ኔንዲ ፎልሷ ቪሎዋ ላሽሎዋ ላታስፋ ቲሞስ ሞቲስ ታስፋ እንደ ለማኝ ድርብርብ ጭቅ አልደርቶ እየሰፋ የተገሰን ያዘንን ሰቁን ባንካዩ ላይ አጠፋ ይልቅ ልቡን እያስገፋ ሊቆች መንበር ላይ ደፈር አፈቅቤ አጊጦ ተቀምጦ ሸክም የከበደው ፈረስ ምዕመኑ በእግሮቹ ተረግጦ ማስተማር ተስኖት ቃልህን ያወራል ያንተን ቃል አውርቶ እሱ ይመለካል። እጅግ ያሳዝናል። ፀሐይ ወይ በፊትሽ ስንት ጽልመት ቆሟል። አኖሲሞ ሞናሲሞ ላኖሲሞ ላንቻ ባለ ሴቶ ፋራ ባልትሽ በሎ ኤርሱን ጉራ ንቃበል መዋቲ ንቃበል መዋቲ መጠምጠም ድክመት ነው። ሱፍ መልበስ መቀደስ ጮሁ ማውራት ብልጠት የደካማን ሰውነት አንሶ የሚያሳንስ እቁብ ደብሮ ዝክር ይሉንታ ግብረገብ እምነት ስርዓት እድር ይህን የመሰለው የትልቅ ህዝብ ሴት አገር የቆመበት ምሰሶና ማገር እንዲህ ያለው ነገር አለመሰልጠን ነው የጋርዮሽ ዘመን የህዝቦች አኗኗር። የሀገር ጠላቶች ከክፉ መንፈሳይ ተግተው የሚሰሩበት ጠልፎ የሚጥር ምክር ክብረ ሙሉ ሀገር ማንነቱን ጥሎ ተራቅቶ እንዲኖር እጅግ ኋላ የሚያስቀር ህዝብ የሚያደነቁር ያው በረቀቀ ጥበብ በጀት ባለው ምስጢር ማለት ልክ እንዳለም እውቀት በሰላም ትርጉም ስም ጦር እንደሚጠራ በረሃብ ማጥፋት ስም ይልቅ እንደሚሆን ታላላቅ መከራ ሰማይ ሆይ ባንተ ስም በአራት ፊደል እውቀት በአራት ፊደል ስጠት ስንት ግፍ ተሰራ።